السلام عليكم ورحمة الله وبركاته. اسكي بس اوف سلا هزعان ريان موروكاوي مالتنو بس اوف لاقر بلاتشو اسكي كاغنيو كفيسبوك كاغنيو مالتنو لان ببلاتشو የሞሮካዊ ህፃን ክስተት ምን ያስተምረናል? በአፍሪካዊቷ ሀገር ሞሮኮ ውስጥ ረያን የተባለ የአምስት ዓመት ህፃን ድንገት በአንድ 32 ሜትር ጥልቀት ካለው ጉድጓድ ውስጥ ወድቆ ላለፉት አምስት ቀናት ህፃኑን ከጉድጓዱ ውስጥ ለማውጣት ከፍተኛ ርብርብ ሲደረግ ቆይቷል። የአንድን ህፃን ልጅ የህይወት ለመታደግ የሚደረገውን ከፍተኛ ጥረት ዓለም በተለያዩ ሚዲያዎች በቀጥታ ስርጭት ሲከታተል ቆይቷል። የሁሉም ሰዎች እንቀት ህፃኑ በህይወት መኖሩ ከጉድጓዱ ውስጥ ወጥቶ ከቤተሰቡ ጋር ዳግም ተቀላቅሎ ለማየት ነበር። የነፍስ አድን ሰራተኞች የቻሉትን ሁሉ አድርገው ህፃን ረያንን ከገባበት ጥልቀት ጉድጓድ ለማውጣት ችለው ነበር። ገና ወደ ሆስፒታል እንደተወሰደ የአላህ ውሳኔ ሆነና ህፃን ረያን ወደ አኺራ ሄዷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላለፉት ቀናት የብዙሃኑን ትኩረት የሳቡ ይህ ክስተት እንዲህ በወሬ ብቻ የሚያልፍ ሳይሆን ብዙ ቁም ነገሮችን ልንማርበት የሚገባ ነው። አንደኛው ቁም ነገር የሰው ልጆች ነፍስ የማንም ይሁን የማን እኩል ትኩረት ሊሰጠው እንደሚገባ ልንማርበት የሚገባ ነው። በዓለማችን እንዲሁም በሀገራችን የሰው ልጆች ነፍስ ያለምንም ርህራሄ በግፍ እና በጭካኔ እንዲጠፋ በሚደረግበት ተጨባጭ ለአንድ ህፃን ልጅ ነፍስ በመንግስት ደረጃ ትልቅ ትኩረት ተሰጥቶት ጉዳዩ የዓለም ህዝብ መነጋገሪያ እስኪሆን ድረስ ተራሮች እየተቆፈሩ ሲናዱ እና ሌሎች ህይወታቸውን አደጋ ላይ ጥለው የህፃኑን ህይወቱን ለመታደግ ጥረት ሲደረግ መመልከት አስደሳችም ለሁላችንም አስተማሪም ነው። ጌታችን አላህ በቅዱሱ ቃሉ የአንድን ሰው የህይወት መታደግ የሰው ልጆችን ሁሉ ነፍስ መታደግ ነው እንዳልን ያለምንም ልዩነት የሰው ልጆችን የህይወት መታደግ የሁላችንም ኃላፊነት ሊሆን ይገባል። ሌላው ቁም ነገር አዛኙ ነብይ ሰለላሁ ዐለይሂ ወሰለም በሐዲሳቸው አንተ ያ አደም ልጅ ሆይ የዓለም ህዝብ ሁሉ በሆነ ነገር ይጠቅምህ ቢሰባሰብ የአላህ እርዳታ ከሌለበት በስተቀር ሊረዱህ አይችሉም የሚለው ሐዲሳዊ አስተምህሮ ላይ የህፃን ረያንን ህይወት ለመታደግ ቀናት የፈጀ ርብርብ ተደርጎ ከጉድጓድ ውስጥ ማውጣት ቢቻልም ከአላህ ውሳኔ የሚወጣ ነገር ባለመኖሩ የህፃኑን ነፍስ ከሞት ማስጣል ግን አልተቻለም። አምስት ቀናት ውስጥ ያለምንም ረዳት በአላህ እገዛ ብቻ ህፃኑ በህይወት መቆየት ቢችልም የሰዎች እርዳታ በደረሰለት ወቅት ግን የህፃን ረያን ህይወት አልፏል። ከዚህም የምንማረው ሁሉም ነገር በአላህ ውሳኔ ብቻ የሚፈጸም መሆኑን እና አላህ ያሻውን ሰሪ መሆኑን ያለ እሱ እገዛ ምንም ማድረግ እንደማይቻልን ልናስታውስ ይገባል። ሌላው ክስተቱ የምንማረው ነገር ደግሞ ምድር ላይ ለሚገኙ የሰው ልጆች ነፍስ ሁሉ እኩል ልንጨነቅና ትኩረት ልንሰጥ እንደሚገባ ነው። የህፃን ረያን ህይወት የዓለምን ትኩረት እንደሳበ ሁሉ በመላው ዓለም በችግር እና በአደጋ ላይ ለሚገኙ የሰው ልጆች ሁሉ ትኩረት ልንሰጥ እንደሚገባ ነው። በእኩልነት የሰው ልጆችን ህይወት መታደግ የሁላችንም የጋራ ኃላፊነት እና ግዴታ መሆኑን መገንዘብ ያስፈልጋል። የሰው ልጅ ህይወት ከምንም በላይ ከፍተኛ ክብር ይገባዋል። አላህ ህፃን ረያንን ለወላጆቹ ሸፋዓ የሚሆናቸው ያድርገው። አሚን።